ፍሪደም ማግኘት አትችሉ። የፈለገ ሃርድወርከር ብትሆኑ አሁንም ቢሆን ወዴትም አትሄዱ። ወደፊት ለመሄድ ተሞክራላችሁ፣ መንገዶቹ ሁሉ ግን አይወስዷችሁ። ቢል በየጊዜው እየጨመረ ነው። አንኤክስፔክትድ የሆኑ ኤክስፐንሶች በየጊዜው እየጨመሩ ነው። የወርሃዊ ፍጆታዊ ሳይቀር በየቀኑ ቀኑን ሙሉ ከልብህ እየሰራ በወር መጨረሻ ላይ የምታገኘው ነገር ግን ምንም እዚህ ግባ ማይባል ነገር ነው። ተማሪም ብትሆኑ ሰራተኛም ብትሆኑ አሁን ያለንበት ሲስተም ሁላችንንም እየገደለን ያለው ዘ ሲስተም ኢዝ ኪሊንግ ዩ። በየቀኑ የምትለፉት ልፋት ሰው ጋር እስከሰራችሁት ድረስ እናንተ ጋር ምንም ጠብ ሳይል ሁሉንም ሰው እየጠቀማችሁ፣ እናንተ ብቻ ግን ምንም ያልጠቀማችሁ ነው ያላችሁት። ላይፍ ስታይላችሁ በጣም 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 ይሰለቻል። የሆነ አንድ አይነት አዙሪት ውስጥ ጠዋት ትነሳለህ፣ ከዛ ወደ ስራ ትገባለህ፣ ከዛ ማታ ደክሞ ትመጣለህ፣ ከዛ ደግሞ ጠዋት ወደ ስራ ትገባለህ። ሌላ በጣም ወሳኝ የሆኑና ላይፋችሁን የሚቀይሩ ነገሮችን ለማድረግ ጊዜም ጉልበትም የላችሁ። ምክንያቱም በየቀኑ
ስለምትሉ ታወዋል ጊዜያችሁንና ጉልበታችሁን ኮምፕሊትሊ ከናንተ የሚወስደው ነው። አንድ ነገር አስተውሱ፣ የትኛውም ሰው በህይወቱ መጀመሪያ ላይ ወይም ደግሞ የሆነ አጋጣሚ ላይ የሆነ ህልም ወይም ድሪም የሚያደርገው የሆነ አይነት ህይወት አለ። ሁልጊዜም ጉልበታችን በትክክል ሪዋርድ የሚደረግበት የምናወጣው ጉልበት ሁሉ በሚገባ የሚከፈልን፣ ከምንም ነገር በላይ ደግሞ በየቀኑ ጠዋት ጠዋት ተነስተን የሆነ የምንሰራውና ኤክሳይት የሚያደርገን ህይወታችን ላይ በደንብ ማተር የሚያደርግ የሆነ ነገር እንዲኖረን እንፈልጋለን። እውነቱን ልንገራችሁ፣ አሁን ያላችሁበት ፖዚሽን ላይ እኔም ነበርኩኝ። ከሰኞ እስከ ቅዳሜ ለስድስት ቀናት ከጠዋት 3 ሰዓት እስከ 11 ሰዓት ተቀጥሬ በ9 to 5 በዚሁ ሲስተም ውስጥ ሰራ ነበር። የምናገኘው ገቢ እዚህ ግባ የማይባል የምናወጣውን ቢሎች እንኳን መክፈል የማይችል በየወሩ ከኛ የሚጠበቅብንን ወጪ ስለማይከፍል ኢቭን አስታውሳለሁ በጣም ብዙ ጊዜ ከፒቲ ካሽ በደር ነበር። ኮንስታንት የሆነ ስትረስ፣ አንደር ቫልዩድ እንደሆናችሁ የሚሰማችሁ ስሜት፣ ከምንም በላይ ደግሞ ውስጣችሁን ስታዳምጡት በጣም ባዶነት ስሜት ፋሚሊየር ነበርኩ። ዛሬ ግን አንድ ነገር ልነግራችሁ ነው። ሌላ ማምለጥ የምትችሉበት መንገድ አለ። ይሄ መንገድ አሁን ካላችሁበት ፖዚሽን በፍጥነት ነፃ እንድትወጡና የምትፈልጉትን አይነት ላይፍ እንድትኖሩ፣ ከምንም ነገር በላይ ደግሞ የምትኖሩትን ህይወት በእናንተ ኮንትሮል ውስጥ ማስገባት የምትችሉበት መንገድ ነው። አስቡት፣ ጠዋት ተነስታችሁ አላማ እንዳለው ሰው፣ ላይፍ ላይ የሆነ ነገር መለወጥ እንደሚችል ሰው ሲሰማችሁ፣ በራሳችሁ ያላችሁ ኮንፊደንስ፣ የምትሰሩት ስራ በሙሉ ተመልሶ እናንተን እንደሚጠቅማችሁ ስታውቁ የሚኖራችሁ የላይፍ ፉልፊልመንት በጣም ትልቅ። ከምንም ነገር በላይ ደግሞ ጠንክራችሁ እንዳትሰሩ የሚያደርጋችሁ አንደኛው ነገር እናንተን ኤክሳይት የሚያደርጋችሁ ነገር ስለማትሰሩ ነው። በየቀኑ ግን እየተነሳችሁ ለራሳችሁ አላማና ለራሳችሁ ህልም የምትኖሩ ከሆነ ሃርድወርከር መሆን በጣም ቀላል። ሃርድወርክ ከባድ የሚሆነው ከኛ ህይወት ጋር ምንም የማይገናኝና ለእኛ ህይወት አላማ ምንም ፐርፐዝ የሌለው ነገር ስንሰራ ነው። ፋይናሊ የለፋችሁበት ነገር ደግሞ በትክክል ዋጋ ኖሮት ሲከፍላችሁ የሚኖራችሁ ስሜት በጣም ትልቅ። አሁን ባለንበት ሲስተም ያልተረጋጋ ፋይናንሳችን፣ ሊሟሉ የማይችሉ ህልሞቻችን፣ እንዲሁም ደግሞ ከዚህ በፊት ያመለጡን ቻንሶች እንዴት እየጎዱን እንደሆነና ከዚህ ችግር ደግሞ እንዴት እንደምታመልጡ ከፊታችሁ እንዳለ ወንድም አሳያችኋል። ይሄ ቪዲዮ 3 ፓርት ኤፒሶድ ነው የሚሆነው። ብሊቭ ሚ ራሳችሁን ለመለወጥ ህይወታችሁን ለመቀየር ምንም እስከማያስፈልጋችሁ ድረስ እያንዳንዱን የሚያስፈልጋችሁን ነገር አንድ በአንድ አሳያችኋል። ከማይንድሴት ጀምሮ ስለ ሰብኮንሽስ ማይንድ፣ ስለ ኮንሲስተንሲ፣ ስለ ፕሮክራስቲኔሽን፣ ስለ ታይም ማኔጅመንት፣ ስለ ፐርሰናሊቲ የማንነካው ነገር የለም። በጣም ብዙ ብዙ የሆኑ ቶፒኮች ላይ እርግጥ ያለና ላይፋችሁን ሊቀየሩ የሚችሉ ነገሮችን አሳያችኋል። አይ ፕሮሚስ ከዚህ 3 ኤፒሶዶች በኋላ ላይፋችሁ ኮምፕሊት ይቀየራል። አሁን ባላችሁበት ላይፍ ስታይል በወር ከመቶ ሺህ በላይ መስራት ማትችሉ ከሆነ በቂ አይደለም። የፈለገ ያክል ሃርድወርከር ብትሆኑ አሁን ባለንበት የላይፍ ስታንዳርድ አጠቃላይ የሊቪንግ ኤክስፔንስ በምንም ተአምር በዚህ ብቻ ገቢ ኤግዚስት ማድረግና ፍሪደም ማግኘት አትችሉም። የፈለገ ሃርድወርከር ብትሆኑ አሁንም ቢሆን ወዴትም አትሄዱም። ወደፊት ለመሄድ ትሞክራላችሁ፣ መንገዶቹ ሁሉ ግን አይወስዷችሁ። ቢል በየጊዜው እየጨመረ ነው። አንኤክስፔክትድ የሆኑ ኤክስፔንሶች በየጊዜው እየጨመሩ ነው። የወርሃዊ ፍጆታዎች ሳይቀሩ በየጊዜው እየጨመሩ ያሉበት ሰዓት ላይ ያለ ነው። ለዚህ ነገር ተዘጋጅታችሁ ዊን ማድረግ ማትችሉ ከሆነ ኮምፕሊትሊ ከጌሙ ትወጣላችሁ። ጠንክራችሁ የሰራችሁለት ነገር እንዳገኛችሁት ከእጃችሁ ላይ ብን ብሎ ነው የሚጠፋው። ሁልጊዜ ፍራስትሬትድ እና ስትረስ ሆናችሁ እንድትኖሩ ያደርጋችኋል። ከምንም ነገር በላይ ደግሞ ትልቁ ችግር እናንተ ጠንክራችሁ እየሰራችሁ ባላችሁበት ሰዓት ነገር ግን ምንም አይነት ለውጥ የማይመጣ ከሆነ አእምሯችሁ ውስጥ ከፍተኛ የሆነ በጣም አስቸጋሪ ጥያቄ ሊያመጣ ይችላል። ያም ምንድን ነው? ምንም አይነት መንገድ የለም ብላችሁ እንድታምኑ ሊያሳምናችሁ ይችላል። በት አት ዘ ሴም ታይም እናንተ እንደዚህ የተቸገራችሁበት ሰዓት ላይ ደግሞ ሌሎች አንዳንድ ሰዎች አሉ ኮምፕሊትሊ ፍሪ የሆነ ላይፍ የሚኖሩ። እንዴት እንዳመጡት ራሱ ግራ ይገባችኋል። ምክንያቱም አፍተሮል የተማራችሁ ናችሁ፣ የሆነ ስራ አላችሁ፣ ለመንቀሳቀስ ትሞክራላችሁ፣ ላይፋችሁን ለመቀየር ትሞክራላችሁ። ነገር ግን የሆነ ቦታ ላይ ስታክ ሆናችኋል። በጣም የሚያናድደው ነገር ደግሞ ሲስተሙን ያልተረዱት ሰዎች ናቸው ብዙ ጊዜ ተጠቂ የሚሆኑት። የታክሴሽን ሲስተማችን የሚያጠቃው እናንተ ነው። ነንሰንስ የሆነ ኮንቴንት ኮንሱም ማድረግ የሚያጠቃው አሁንም እናንተ ነው። አጠቃላይ የሲስተሙም ተጠቂ የምትሆኑት አሁንም እናንተ ናችሁ። አሜሪካ ውስጥ በጣም ትልቅ የሚጠየቅ ጥያቄ አለ። አሜሪካ ላይ ብቻ ሳይሆን አብዛኛው ካፒታሊስት ሀገሮች ላይ ሁልጊዜ የሚጠቀመው ሀብታሙ ብቻ ነው፣ ድሃው ሁሌ እየተጎዳ ይሄዳል ይላሉ። ዋናው ፖይንት ምንድን ነው? ሀብታሞቹን ሀብታም ያደረጋቸው መጀመሪያውኑ ሲስተሙን በቀላሉ ስለተረዱት። ስለዚህ ሲስተሙ ኢቭን ኢቬንቹዋሊ ሲቀየር ለእነሱ የሚጠቅም እንጂ የሚጎዳ ሆኖ አይመጣም። ኦነስትሊ አሁን ካላችሁበት ሌቭል ከፍ ያለ ነገር ይገባችኋል። ሞር ታይም፣ ሞር ፍሪደም፣ ሞር ኢንካም። ነገር ግን ሲስተሙ አሁንም ይዟችሁ ነው ያለው። ሲስተሙ ስል ኮምፕሊኬትድ የሆነ ነገር አይደለም። አሁን ያለው የወርልድ ስርዓት አብዛኛው ሰው እንዲያሸንፍ
አይደለም የተሰራው። ዊን ሊያረጉ የሚችሉ ሰዎች በጣም ውስን ሰዎች ናቸው። ፐብሊኩ ሉዝ ነው የሚያረገው። ሶ ይሄንን ብሬክ የምታረጉበት አንድ መንገድ አለ። ከዛ በኋላ ኮምፕሊትሊ ፍሪ የሆነ ላይፍ መኖር ትችላላችሁ። አፍተር ኦል እኔ ሁሌ የማስበው ነገር አለ። አንድ ጊዜ ከሆነ የምንኖረው ኑሮ ስትረስፉል መሆን የለበትም። በተቻለ መጠን ኢንጆይብል ላይፍ መኖር አለብን። የምንፈልገውን ነገር በሙሉ አድርገን ማለፍ አለብን። የሚያስፈልግ ስቴፕ ካለ መሄድ ያስፈልጋል። ይሄ ሞቲቬሽን አይደለም፣ ሪያሊቲ ነው እያወራ ያለሁት። መሄድ ያለባችሁ ደረጃ ካለ መሄድ አለባችሁ። ስህተት መስራት ካለባችሁ ስህተት መስራት አለባችሁ። መማር ያለባችሁ ነገር ካለ መማር አለባችሁ። አቺቭ ማድረግ የምትፈልጉት ነገር ካለ ያንን ነገር አቺቭ ለማድረግ የሚያስፈልገውን ስቴፕ ሁሉ መሄድ አለባችሁ። ዋጋ የሚያስከፍል ከሆነ ያንን ዋጋ መክፈል አለብን። አፍተሮል መጨረሻ ላይ ግን ሁላችንም ከፍሪደሙን በፊት ገንዘብ ያስፈልገናል። ፍሪደሙ ራሱ አንዱም ፋይናንሻል ፍሪደምን ያካትታል። በደሞዝ ከወርወር እየኖርን አንኤክስፔክትድ የሆኑ ኤክስፐንሶች፣ ድንገተኛ ኤክስፐንሶች ወይም ወጪዎች በጣም እያስጨነቁን፣ እንደገና ደግሞ ለፊውቸራችን ምንም አይነት ሴቪንግ ወይም ደግሞ ምንም አይነት ቅሪት የሆነ የምናስቀምጠው ነገር ሳይኖረን መኖር በጣም ያስጨንቃል፣ ስትረስፉል ያደርጋል፣ አንዛይቲም ይፈጥራል። ልክ እንደምንድነው የሚሆነው ድመት አይጥን ስታሳድድ፣ አይጥ ደግሞ ሁልጊዜ እየሮጠች የሆነ ነገር ስትገባ፣ ከዛ ለማምለጥ የሆነ ነገር ስትል፣ ኤግዚስት ለማድረግ ሰርቫይቭ ለማድረግ ስትሯሯጥ። ኢንፋክት ራት ሬስም የተባለበት ኮምፕሊት ቶፒኩ ይሄ ነው። አይጦች አብሮ ይወጣሉ፣ ከዛ በኋላ ለመኖር ሰርቫይቭ ለማድረግ ተፍተፍ ይላሉ ምናምን፣ ከዛ ደግሞ ቼዝ ይደረጋሉ፣ ይመሽባቸዋል፣ ይነጋል፣ ሲነጋ ደግሞ ይገባሉ ምናምን። ልክ እንደዛ አይነት ላይፍ ስታይል ማለት ነው። ለፊውቸራችን ለወደፊታችን በምንም ተአምር ፕላን ወይም እቅድ ማቀድ አንችልም። ምክንያቱም ኦልሬዲ አሁን ራሱ ለመኖር በጣም እየተቸገርን ያለ ነው። ይሄ ስትረስ ደግሞ ከምንም በላይ ጤናችንን ይጎዳል፣ ሪሌሽንሺፓችንን ይጎዳል፣ በአጠቃላይ ደግሞ ደስተኛም እንዳንሆን ያደርገናል። አብዛኛው ተቀጥሮ የሚሰራ 9-to-5 የሚሰራ ሰው በምንም ተአምር ደስተኛ ሊሆን አይችልም። ምክንያቱም አብዛኛው የህይወቱ ፓርት እሱ የፈለገው ነገር ላይ ሳይሆን ለሌሎች ሰዎች እየሰራ ስለሚያሳልፍ ማለት ነው። ላይፍ በምንም ተአምር እንደዚህ መሆን የለበትም። አፍተሮል የምንኖረው አንድ ጊዜ ነው። ሁልጊዜም ስለ ፊውቸራችን ስናስብ አትሊስት የሆነ ሴኪሪቲ ሊሰማን ይገባል። ኢቭን ይሄ ሁሉ ሳክሪፋይስ አድርገን ይሄ ሁሉ መስዋዕትነትንም ሰጥተን ስቲል አሁንም ፉልፊልመንት አይሰማን፣ ስቲል አሁንም ደስተኞች አይደለንም፣ ውስጣችን አይረካም። ምክንያቱም ከሚገባን ዋጋ ዲዘርቭ ከምናረገው ነገር በታች ቫልዩ እንደተሰጠን ነው ሁሌም የሚሰማን። ዩ ኖ ብዙዎቻችን ውስጣችን ሌሎች መስጠት የምንችላቸው ማድረግ የምንችላቸው ትላልቅ ነገሮች እንዳሉ ይሰማናል፣ እናውቃለን። ነገር ግን እነሱን ለመስራት አንችልም። ምክንያቱም ኦልሬዲ አሁን የምንሰራው ግራይንድ የምናደርገው ነገር አለ። ይሄኛው ነገር ደግሞ ጊዜያችንና ጉልበታችንን ኮምፕሊት ሊወስደዋል። አንድ አይነት የሆነ ሬፒቲቲቭ ታስክ ዛሬም፣ ነገም፣ ከነጎዳያም ሳምንቱ ሙሉ፣ በየወሩ በየአመቱ አንድ አይነት ነገር እየሰራን እንቆያለን። ኢቨን አንዳንዱ ቀን ሊትራሊ ሪከርድ ተደርጎ ቢቀመጥ ተመሳሳይ ቀን ነው ይመስለው፣ ምንም አዲስ ነገር የለውም። ይሄ ደግሞ ማንኛውንም ሰው ደስተኛ ሊያደርገው አይችልም፣ ሪያሊቲው ያ ነው። ከምንም በላይ ደግሞ የሚያናድደው ዙሪያችን ላይ ያሉ ምንም ስራ የማይሰሩ ወይም እንደኛ ሀሰል የማያደርጉ ላይፋቸው ላይ በጣም የማይለፉ አንዳንድ ሰዎች በሆነ መንገድ ሰክሰስፉል ሆኖ እናያለን። አይ አም ኖት ሴይንግ ሌጋል ያልሆነው ወይ ወይም ትክክለኛ ያልሆነው መንገድ ተከትሎ የሰሩትን ሳይሆን ኢቨን በትክክለኛው መንገድ የሄዱ የሆነ አቺቭ ያደረጉት ነገር አለ። ሁልጊዜም ጥያቄ የሚሆንብን ለምንድን ነው ለእኔ ሀፕን ያላደረገው የሚለው ነው። ኢቨን አንዳንድ ጊዜ ኦፖርቹኒቲዎች እንኳን ሲመጡ ያንን ኦፖርቹኒቲ ወስጄ ሪስክ ልውሰድ ወይስ ኦልሬዲ ጄ ላይ ያለውን ልስራ በሚል ብቻ አንዳንድ ጊዜ ኦፖርቹኒቲዎች ራሱ እንተዋቸዋለን። ኦፖርቹኒቲዎች ያመልጡናል። የሆነ ቦታ ትራቭል ላርግ ኦር የፋሚሊ ታይም አለ ከፋሚሊ ጋር አሳልፍ ምናም ምናም ብትሉ እንኳን ማድረግ አትችሉም። ያለን ታይም ሊሚትድ ብቻ ነው። ሁልጊዜም የሆነ ጠረጴዛ ላይ በስፔሲፊክ በሆነ ስኬጁል እኛ በፈለግነው ታይም ሳይሆን በተገደድንበት የሆነ ጊዜ ቁጭ ብለን እየሰራን ያለ ነው። የትኛውም አይነት ፍሪደም ከእኛ ጋር ኮኔክትድ አይደለም። የሎኬሽንም የታይምም የፋይናንስን ፍሪደም የለንም። አሁን ያላችሁ የላይፍ ስታይል፣ አሁን ያላችሁ የህይወት ዘይቤ እናንተን የሚያስራችሁና ሀፒ እንዳትሆን የሚያደርጋችሁ ነው። በምንም ታምር ደስተኛ ልትሆኑ አትችሉም። ኦነስትሊ በዚህ ጉዳይ በዚህ ሪያሊቲ ልትናደዱ ይገባል። እኔም ደግሞ እንድትናደዱ ነው የምፈልገው። ካልተናደዳችሁ ይሄ ሲቹዌሽን መቀየር እንዳለበት ካላመናችሁ ድረስ ሊቀየር አይችልም። ምክንያቱም ማንም ሊያድናችሁ አይመጣም። ኖ ዋን ካን ሴቭ ዩ። ከእናንተ ውጪ እናንተን ሊያድን የሚችል ሰው የለም። በጣም ብዙ ጊዜ ተናግሬዋለሁ። ይንን ኢቭን ክሎዝ ፍሬንዶች ናቸው የምትሏቸው ኢቭን ፋሚሊ ሜምበሮቻችሁ ሳይቀሩ እናንተን ሴቭ ማድረግ አይችሉም። ሊረዷችሁ ይፈልጋሉ፣ ሊረዷችሁ ይችላሉ። ነገር ግን ኮምፕሊትሊ ሴቭ ሊያደርጓችሁ አይችልም። ኮምፕሊትሊ ፍሪ አያደርጓችሁ። እናንተን ማዳን የሚችለው እናንተ ብቻ ናችሁ። ህይወታችሁን ለመቀየር በጣም ብዙ አማራጭ አላችሁ። እነዚህ አማራጮች ግን አሁን የማይታዩአችሁ እናንተ በዛኛው ሳይድ ስለሆናችሁ ነው። ምንም ነገር ከመጀመራችሁ በፊት ወይም ከመስራታችሁ በፊት ሌላ ሳይድ ላይ ከሆነ ያላችሁት በዚህኛው በኩል ይሰራ አይሰራ ኮምፕሊት ላይ ገባችሁ። ሶፋር ማንኛውም አይነት ቢዝነስ መጀመር
ትልቅ ኦፕሽን ይኖራል። ከምንም ነገር በላይ ግን ሁል ጊዜም እንደምለው ሰርቪስ ቤዝድ የሆኑ ቢዝነሶችን መጀመር ትልቅ አድቫንቴጅ አለ። ምክንያቱም አፕፍሮንት የሆነ ቀድማችሁ ማስገባት ያለባችሁ ካፒታል አይጠብቅባችሁም። ነገር ግን ካሉት ኦፕሽኖች በሙሉ ደግሞ ዘ ቤስት ኦፕሽን የሚባለው ሜኪንግ ማኒ ኦንላይን ኦንላይን ቢዝነሶችን መጀመር። ኦንላይን ቢዝነሶችን መጀመር ለምንድን ነው እንደ ትልቅ ነገር ሁል ጊዜ የማወራው? በጣም ብዙ አማራጮች ስላሉት አንደኛው። ሁለተኛ ደግሞ ቺፕ ነው። ለመጀመር ብትፈልጉ ያን ያህል ተቸግራችሁ የምትንገላቱበት ነገር የለም። መስራት የሚፈልግ ሰው ብድግ ብሎ መስራት ይችላል። ወደ ቢዝነሱም ኢንተር ለማድረግ የሚያስፈልጋችሁ ነገር ያን ያህል ከባድ ነገር አይደለም። በቀላሉ ኢንተር ማድረግ ትችላላችሁ። ናው ትልቁ ነገር ኦንላይን ቢዝነስም ይሁን ወይም ኦንላይን ቢዝነስም አይሁን ግራውንድ ላይም ይሁን ዋነኛውና ትልቁ ነገር እናንተ ከኮንሱመርነት ይልቅ ፕሮዲውሰር መሆን ግዴታ አለባችሁ። ስፔሻሊ ደግሞ ዲጂታል ወርልድ ላይ ስንመጣ ዩ ኒድ ቱ ቢ ዘ ፕሮዲውሰር። ዝም ብላችሁ ኮንቴንት ኮንሱም ያደረግ ሰው መሆን የለባችሁ። ምክንያቱም በእርግጠኝነት የምነግራችሁ አንድ ኢንፎርሜሽን ላይፋችሁን ለመቀየር በቂ ነው። አንድ በትክክል የተረዳችሁት ነገር ከእናንተ ፐርሰናሊቲ ጋር የሚሄድ ከሆነና ለዛ ስራ ትክክለኛ የሆነ ማይንድ ሴት ካላችሁ በዛ ነገር ላይፋችሁን መቀየር በጣም ቀላሉ። ነገር ግን የብዙዎቻችን ችግር ነንሰንስ የሆነ ኮንቴንትን ኮንሱም እያደረግን ላይፋችን ላይ ምንም አይነት ለውጥ የማያመጡ ቲክቶክ ላይፍ በሉት ኢንስታግራም ላይፍ በሉት ኢቭን ዩቲዩብ ላይ ኮንሱም የምታደርጓቸው ኮንቴንቶች ላይፋችሁ ላይ ምንም አይነት ለውጥ የማያመጡ ናቸው። እኔ በጣም ነው የሚገርመኝ፣ በጣም ነው የሚያነድደኝ። እንዴት ላይፋችን ችግር ውስጥ ሆኖ ህይወታችን ላይ አቺቭ ማድረግ የምንፈልጋቸው ነገሮች በሙሉ ተዝረክርከው እያለ ስቲል ሰው ኢንተርቴንመንት እንዴት ያያል? በጣም ከባድ ነው። አትሊስት የሆነ ነገር አቺቭ እያደረጋችሁ ስትሄዱ ስሞል ዊናችሁን ኢንተርቴን እያደረጋችሁ ሪዋርድ መደረግ አለባችሁ። እሱን ኤፒሶድ 2 ላይ በደንብ እናያለን። ቲክቶክን ኮምፕሊትሊ ብታቆሙት ራሱ ያን ያህል የሚጎዳችሁ ነገር ያለ አይመስለኝም። ስፔሻሊ አስ ኤ ኮንሱመር ከሆናችሁ ምንም ፖይንት የለውም እዛ ላይ መቀመጥ። አይ ኖ ኢቭን እኔም ኮንቴንቶች እንዲታዩ ነው ፖስት ማድረገው። ነገር ግን እሱን ብቻ ለማየት ብላችሁ ኤጁኬሽን ለማግኘት ወይም ኢንፎርሜሽን ለማግኘት ብቻ ብላችሁ ገብታችሁ ቶሎ የምትወጡና ዲስትራክትድ የማትሆኑ ከሆነ ፋይን። ግን አብዛኞቻችን እንደዛ አይደለን። ሁልጊዜም አውቶ ፎከስ የሚይዙን እነዚህ ሶሻል ሚዲያዎች ናቸው። ነገር ግን ሁልጊዜ እንደዚህ ስል ኢቭን እስካሁን ድረስ ኦንላይን ላይ ገንዘብ መስራት እንደሚቻል የማያምኑ ብዙ ሰዎች አሉ። አይ ኖ መጀመሪያ ላይ ከባድ ሊመስል ይችላል። ምክንያቱም እኔም ገንዘብ ከመስራቴ በፊት ኦንላይን ይሆናል አይሆንም የሚለው ጥርጣሬ በጣም ውስጣችሁ ሊመላለስ ይችላል። አሁን ግን ኮምፕሊት የሆነ ሪያሊቲ ነው። ገንዘብ ብቻ እንዳይመስላችሁ በጣም ትሬመንደስ አማውንት ኦፍ መኒ ነው የሚሰራው። በጣም ብዙ ብር ነው የሚሰራው። ኢቭን ሌላውን ተዉትና ይሄ ፍሪላንሲንግ፣ ድሮፕሺፒንግ፣ ፎሬክስ ና የሚባለውን ተዉትና ኢቭን ኮንቴንት ክሬሽን ላይ እንኳን እዚህ ቻናል ላይ ብቻ ምን ያህል እንደሰራውኝ ያሳይቻችኋል። ከዛ ውጭ ደግሞ ኦዲየንሳችን የውጭ ቢሆንና እንግሊዝኛ ኮንቴንት ደግሞ ቢሆን ኖሮ የምንሰራው የምናገኘው ምናልባት 5-6 እጥፍ በላይ ሊጨምር ይችላል። ሌላው ቢቀር አትሊስት ኮንቴንት ክሬሽን ኦንላይን ቢዝነስ ነው። ስፖንሰርድ አዶችን አስቡ። በስፖንሰርሺፕ የሚሰሩ ቪዲዮዎች፣ በፓርትነርሺፕ የሚሰሩ ቪዲዮዎች፣ ከትላልቅ ካምፓኒዎች ጋር ኮላብ ባደረጋችሁ ቁጥር የምታገኙት ኢንካም ቀላል የሚባል አይደለም። ግዴታ ኮንቴንት ክሬተር ሁኑ እያልኩኝ አይደለም፣ ብዙ አማራጮች አሉ። ግን አትሊስት ኦንላይን ላይ ገንዘብ እንደሚሰራ ለማመን ይሄ በቂ ነው። ይሄንን ነገር ስትረስ አድርጌ በደንብ መናገር የምፈልገው ለምንድን ነው? አይናችሁ እንዲከፈት ስለምፈልግ ነው። ኦንላይን ላይ ያለው ገንዘብ በጣም ብዙ ነው። ኦኬ፣ ሜኪንግ መኒ ኦንላይን ዘ ቤስት ኦፕሽን ነው ብዬ ያልኩበትን ምክንያቶች ልንገራችሁ፣ ከኛ ሲቹዌሽን አንጻር ማለት ነው። አንደኛው ፔመንቱ በዶላር ዶላር ኢትዮጵያ ውስጥ ሆናችሁ በዶላር ሰራችሁ ማለት ላይፍ በጣም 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 ሲምፕል ነው። ዩቲዩብ የሚሰሩ ሰዎችን ልታናግሩ ትችላላችሁ። ለምሳሌ $100 $200 መስራት በጣም ሲምፕል ነው። በቀን ውስጥ ሊሰራ ይችላል። $90 $100 ከዛ በላይ ይሰራል በየቀኑ። ያቺ $100 $200 $300 ሰዎች 9 to 5 ሰርተው የሚያገኙት ወራዊ ደሞዝ ነው። እነዚህ ነገሮች ግን በቀን ውስጥ የምታገኛቸው ፔመንቶች ናቸው። ኮንቴንት ክሬሽን እንደምታውቁት ቀላል አይደለም። ነገር ግን የብዙ ሰዎች ፉል ታይም ስራ አይደለም፣ ፓርት ታይም የሚሰሩት ስራ ነው። እኔም ራሴን እንደ ፉል ታይም ኮንቴንት ክሬተር አይደለም የማየው፣ ምክንያቱም ከጎን ምሰራቸው ብዙ ስራዎች ስላሉ ማለት ነው። ሶ በፓርት ታይም እየሰራችሁት በትርፍ ሰዓት እየተሰራ ይሄን ያህል የሚሰራ ከሆነ በፉል ታይም ምን ያህል ሊገኝበት ይችላል? ከምንም በላይ ደግሞ ብዙ ሰው የማያስተውለው ነገር አንድን ነገር ከጀመራችሁት በኋላ ነው ውስጡ ያለው ኦፖርቹኒቲ የበለጠ እየታያችሁ መሄደው። እሱን ከማድረጋቸው በፊት አታውቁ። ለምሳሌ እዚህ ቻናል ላይ በጣም ትላልቅ የሆኑ ኢንተርናሽናል ካምፓኒዎች ስፖንሰር አድርገውን ያውቃሉ። ፕሪንቲፋይ፣ ሾፒፋይ፣ ሀብስፖት እነዚህ ካምፓኒዎች የእኔ ቻናል ላይ ቻናሉን ስጀምር መጥተው ፕሮሞት ያደርጋሉ ብዬ ኤክስፔክት አድርጌ አላቅም ኦነስትሊ። ስለዚህ ነገሮቹን የምታዩት መቼ ነው? ካለፈ በኋላ ወደኋላ ስታዩት ነው እየሆኑ የሚመጡት እንጂ ከፊት ሆናችሁ መናገር አትችሉም። ጀስት ግን በጣም ብዙ ኦፖርቹኒቲ እንዳለ እኔ ላረጋግጥላችሁ ፈልጋለሁ። የትኛውም ቢዝነስ ውስጥ ፍሪላንሲንጉም፣ ድሮፕሺፒንጉም፣ ኤጀንሲ ቢልዲንግ፣ ሌሎችም ኦንላይን ቢዝነሶች ላይ ውስጣቸው ብዙ አይነት ኦፖርቹኒቲ አለ። ከምንም በላይ ደግሞ ፔይመንቱ በዶላር መሆኑ ኢትዮጵያ ውስጥ እንዳለ ሰው በጣም ትልቅ አድቫንቴጅ ነው። ሁለተኛው ደግሞ ሜኪንግ መኒ ኦንላይን በጣም አሪፍ ነው የምልበት ምክንያት ፍሪደም ነው። ሁላችንም ሎኬሽንና ታይም ፍሪደም እንፈልጋለን። በፈለግንበት ሰዓት ስራ መስራትና የፈለግንበት ቦታ ላይ ሆነን ስራ መስራት መቻል። ለምሳሌ አንድ ፍሪላንሰር አንድ ስራ ቢሰጠው፣ ለምሳሌ ቪዲዮ ኤዲተር ቢሆን
የግድ ቁጭ ብሎ የሆነ ቢሮ ውስጥ ኤዲት ማድረግ አይጠበቅበትም። እየተንቀሳቀሰ በፈለገው ሰዓት ከፈለገ ለሊቱን ከፈለገ ቀን ይሁን ስራውን እስከጨረሰ ድረስ ዴድላይኑን ሚት ማድረግ እስከቻለ ድረስ የክላይንቱን ኤክስፔክቴሽን እስከሰጠ ድረስ መስራት ይችላል። ይሄ ፍሪደም ደግሞ የበለጠ በሮችን ይከፍትልናል። ያ ማለት ምን ማለት ነው? ያላየናቸውን ኦፖርቹኒቲዎች የበለጠ እንድናይ፣ ቅድም የነገርኳችሁ ታይማችንና ኢነርጂያችንን የራሳችን ነገሮች ላይ እንድናደርግ እድል ይሰጠናል። ሜኪንግ መኒ ኦንላይን ሶስተኛው በጣም ኦንላይን ቢዝነሶችን ፑሽ የማደርግበት ምክንያት ስኬለብሊቲ ነው። አንድ ቢዝነስ ከተሰራ በኋላ ከሆነ ሰዓት በኋላ መስፋት መቻል አለበት። ሜቢ ሰፈር ውስጥ ታውቃላችሁ 10 ዓመት የቆዩ ሱቆች ይኖራሉ፣ 10 ዓመት የቆዩ ካፌዎች ይኖራሉ። እንደዛ ሆኖ መቀጠል የለበትም። አት ሰም ፖይንት ኢን ታይም ቢዝነሳችሁ ስኬል ማድረግ አለበት። ኦንላይን ቢዝነሶች ጋር ስንመጣ መጀመሪያ ላይ ማስነሳት ሊከብድ ይችላል። ከሆነ ጊዜ በኋላ ግን እነዛም ቢዝነሶች ስኬል እያደረጉ መሄድ በጣም ቀላል በጣም ቀላለው ስል አስ ኮምፔርድ ቱ ዘ ግራውንድ ቢዝነስ ማለት ነው። እኔ ግራውንድ ቢዝነስ ብዙ አሉኝ፣ ሰርቻ ቃለሁኝ። ኦንላይን ላይም ደግሞ ብዙ ቢዝነሶች አሉኝ። ከሁለቱ አንጻር ሳወዳደርላችሁ ስኬል ለማድረግ በጣም ቀላሉ ኦንላይን ቢዝነስ። ኦንላይን ቢዝነስ ስር እነማናቸው እነዚህ ኦንላይን ቢዝነሶች የሚሉ ብዙ ግራ የተጋቡ ሰዎች ሊኖሩ ይችላሉ። በጣም ሰክሰስፉል ኦንላይን የምንላቸው አሁን ኢትዮጵያ ውስጥ ሆነን ልንሰራቸው ከምንችላቸው እኔ ራሴ የሰራኋቸው እዚህም ቻነል ላይ ፕሮሞት ያደረግኳቸው ፉል ኮርሶች የሰራሁባቸው ብዙ ሰዎችም ደግሞ ተጠቅመውበት በዛ መንገድ ገንዘብ የሰሩባቸው ብዙ ኦንላይን ቢዝነሶች አሉ። ፍሪላንሲንግ፣ ኮንቴንት ክሪኤሽን፣ ፎሬክስ ትሬዲንግ፣ ድሮፕ ሺፒንግ፣ ኤጀንሲ ቢልዲንግ። ኤጀንሲ ቢልዲንግ ስንል ማንኛውም አይነት ኤጀንሲ ሊሆን ይችላል፣ አውትሶርስ የምታደርጉት ማለት ነው። የኮንቴንት ክሪኤሽን ኤጀንሲ፣ የሶሻል ሚዲያ ኤጀንሲ ሊሆን ይችላል፣ ሶሻል ሚዲያ ማኔጅ ማድረግ ሊሆን ይችላል። ኤኒ ታይፕ ኦፍ ኤጀንሲ፣ ዲጂታል ማርኬቲንግ፣ ኮፒራይቲንግ፣ ኢቨን ሌሎችም ኦንላይን ቢዝነሶች አሉ። እኔ እነዚህ ላይ ሜጀርሊ እኔም የሰራሁባቸው ወይም ደግሞ ዙሪያ ላይ ያሉ ሰዎች የሰሯቸው ይሁን እንጂ ሌሎችም በጣም ብዙ ኦንላይን ቢዝነስ አይነቶች አሉ። አሁን ብዙዎቻችሁ ስህተት የምትሰሩት እዚህ ጋር አሁን የዘረዘርኩላችሁ ኦንላይን ቢዝነሶች ውስጥ አንዱን ሳባርጎ መስራት አይደለም። በትክክል ሰክሲድ ማድረግ የምትፈልጉ ከሆነ እያንዳንዱ ቢዝነሶች የሚጠይቁት የማይንድ ሴት አይነት አለ። ሁሉም ቢዝነስ ለሁሉም ሰው አይሆኑም። እነዚህ ቢዝነሶች ውስጥ ኢቭን ሰክሰስፉል እንኳን ብትሆኑ የሰክሰስ ሌቭላችሁ እኩል አይሆንም። ኮንቴንት ክሬሽን ላይ በጣም ሰክሰስፉል የሆነ ሰው ድሮፕሺፒንግ ላይ ልክ እንደዛው ሰክሰስፉል ላይሆን ይችላል። ኮንቴንት ክሬሽን ላይ ደግሞ በጣም ሰክሰስፉል ያልሆነ ሰው ሜቢ ድሮፕሺፒንግ ላይ በጣም ሰክሰስፉል ሊሆን ይችላል። ኢት ዲፔንድስ ማለት ነው። ስለዚህ የሚያስፈልገው ማይንድ ሴት፣ እያንዳንዱ ስራ አይነት የራሱ ማይንድ ሴት ይፈልጋል። ከዛም በላይ ደግሞ ፐርሰናሊቲያችሁም ይወስነዋል። አትሊስት ዘ ራይት ማይንድ ሴት ቢልድ ካደረጋችሁ በኋላ እንኳን ፐርሰናሊቲያችሁም ደግሞ እነዚህ ቢዝነሶች ላይ ማተር የሚያደርግበት ሌቭል ትልቅ ነው። ኢቭን ኦልሬዲ እነዚህ አንዳንዶቹን ሰርታችኋቸው ሊሆን ይችላል። ምክንያቱም እኔም እዚህ ቻናል ላይ ብዙ ጊዜ አውርቻለሁ፣ ሌሎችም ሰዎች በትናንሹም ቢሆን ስለ ኦንላይን ቢዝነሶቹ ያወራሉ። ሞክራችሁትም እምቢ ሊላችሁ ይችላል። ያ ደግሞ የሚሆንበት ምክንያት ምንድን ነው? እያንዳንዱ የስራ አይነት የሚጠይቀው ማይንድ ሴት እና ፐርሰናሊቲ ታይፕ ስለሚለያይ ነው። እስካሁን ድረስ ኦልሞስት ከ4000 ሰዎች በላይ ትሬን አድርጌያለሁ፣ በኦንላይን ወርክሾፖች፣ በኦንላይን ፕሮግራሞች፣ ኢቭን በኮርሶች ትሬኒንግ በኩል ማለት ነው። የማስተውለው ትልቁ ልዩነት ሁሉም ኦንላይን ቢዝነስ ላይ ሁሉም ሰው ሰክሰስፉል ሊሆን አይችልም፣ የተለያየ ማይንድ ሴት እና የተለያየ ፐርሰናሊቲ ስላለም ማለት ነው። የትኛውም አይነት ቢዝነስ ላይ ኢቭን ፊዚካል የሆኑ ቢዝነሶች ላይ የሚያስፈልጉን ሁለት ነገሮች አሉ ሰክሰስፉል ለመሆን። የመጀመሪያው ያ ነገር የሚጠይቀው ፐርሰናሊቲ አለኝ ወይ፣ የኔ ባህሪ፣ የኔ ፐርሰናሊቲ፣ የኔ ማንነት ከዛ ቢዝነስ ሞዴል ጋር አብሮ ይሰራል ወይ፣ ይሄዳል ወይ የሚለውን ነገር እርግጠኛ መሆን አለብን። ለምሳሌ በጣም ኢሞሽናል የሚሆን ሰው ፎሬክስ ትሬዲንግ ውስጥ መግባት የለበትም። ኢሞሽን በደንብ ኮንትሮል መደረግ መቻል አለበት። አይ ኖ ስሩ ታይም መስተካከል የሚችል ነገር ነው። ነገር ግን ዝም ብላችሁ ጊዜያችሁ እንድትፈጁ ሳይሆን ለእናንተ ፕራክቲካሊ ፊት የሚያደርጋችሁን ብትመርጡ የበለጠ ይቀላችኋል። ሁለተኛው ደግሞ የትኛውም አይነት ቢዝነስ ላይ ሰክሰስፉል ለመሆን የሚያስፈልገን ነገር ሴት ነው። ሴት ማለት ኢትስ ኤ ኮምፕሊት ኮሌክሽን ኦፍ ሲስተም ማለት ነው። መጀመሪያ ላይ ሳወራ ካስተዋላችሁኝ ስለ ሲስተም ሳወራ ነበር። ሲስተም የምንለው የብዙ ነገሮች ስብስብ ነው፣ ሴት ነው። በቢዝነስ ደግሞ ስትመጡ ሰክሰስፉል ለመሆን የሚያስፈልጋችሁ ሶስት ሴቶች አሉ። የመጀመሪያው ቱል ሴት የምንለው ነው። ቱል ሴት ማለት ሪሶርሶች ወይም ፕራክቲካሊ የሚያስፈልጉን ነገሮች ማለት ነው። ለምሳሌ ቪዲዮ ኤዲተር መሆን የሚፈልግ ሰው ቪዲዮ ኤዲት የሚያደርግበት ማቴሪያል ያስፈልገዋል አይደለ? ያ ቱል ነው። ፒሲ ሊሆን ይችላል፣ ኦር ታብሌት፣ ኦር ስልክም ሊሆን ይችላል። ዋቴቨር ብቻ ኤዲት ሊደረግበት የሚችልበት ዲቫይስ የመጀመሪያ ቱል ይሆናል። ከዛ በኋላ ደግሞ ሶፍትዌር ያስፈልገዋል፣ ካፕከት፣ ኦር አዶቤ ፕሪሚየር ፕሮ፣ ዋቴቨር። ያ ቱል ይሆናል ማለት ነው። ከዛ በኋላ ደግሞ እዛው ቱል ላይ ሌሎች ደግሞ አሴቶች ሊያስፈልጉት ይችላሉ። ኤዲት ሲያደርግ ሳውንድ ኢፌክት፣ ትራንዚሽን፣ ኦቨርሌይ ምናምን ደግሞ ምንላቸው፣ እነሱ ሪሶርሶች በሙሉ እዚህ ቱል ሴት የሚባለው ውስጥ ይገባሉ። ሴት ውስጥ ሁለተኛው ስኪል ሴት ነው። የፈለገ አሪፍ ፒሲ ቢኖረውና ኤዲት የማድረግ ስኪል ከሌለው ኤዲት ማድረግ አይችልም። ስለዚህ ክህሎቱ ደግሞ በትክክል ያስፈልገዋል። እሱኛውን መማር ሌላኛው ፓርት ነው ማለት ነው። ሶስተኛው ግን ትልቁ ችግር ብዙዎቻችን የማናየው እቃውም አለኝ ላፕቶፕም አለኝ ስልኩም አለኝ ሶፍትዌሮችን ሁሉ ዳውንሎድ አድርጌያለሁ ቲቶሪያል ወስጄያለሁ ምናምን ከዛ በኋላ ከዛ ስኪሉም አለኝ መስራት እችላለሁ ምናምን አይልና ስራ ማግኘት ግን አልቻልኩም ይላል። ክላይንት አኪዜት ማድረግ አልቻልኩም ይላል። ደንበኛ ማግኘት አልቻልኩም ይላል። እንዴት መሸጥ እንዳለብኝ አላወቅኩም ይላል። ይሄኛው ሶስተኛው ሴት በጣም ወሳኝ ሴት ነው።
ማይንድሴት ነው። ማይንድሴታችሁ ከሌለ የፈለገ ቱልሴት ቢኖራችሁ የፈለገ ስኪልድ ብትሆኑ ሰክሰስፉል አትሆኑ። ሶ ሰክሰስፉል ቢዝነስ ራን ለማድረግ ከፈለጋችሁ እነዚህ ሶስቱም ሴቶች ቦታቸው ላይ መኖር አለባቸው። ቱልሴት፣ ስኪልሴት እና ማይንድሴት። ራይት ማይንድሴት ካላችሁ እያንዳንዱ ቢዝነስ የሚጠይቀው ፐርሰናሊቲያችሁ ደግሞ ከዛ ቢዝነስ ጋር ማች የሚያደርግ ከሆነ ሁልጊዜም ፎከስድ መሆን ትችላላችሁ፣ ሞቲቬትድ መሆን ትችላላችሁ፣ ኢቭን ቻሌንጆች ሲመጡ በቀላሉ ኦቨርካም ማድረግ ትችላላችሁ። እነዚህ ሁለቱ ነገሮች ግን ማች ካላደረጉ ትግል ነው የሚሆንባችሁ። ለምሳሌ ማይንድ ሴቱ ወይም አእምሮ ራሱን ማኔጅ ማድረግ የማይችል ሰልፍ ድሪቭን ያልሆነ ሰው በምንም ተአምር ፍሪላንሲንግ ውስጥ ገብቶ ሰክሰስፉል መሆን አይችልም። ምክንያቱም ፍሪላንሰር ማለት እናንተ ናችሁ የራሳችሁ አለቃ፣ ሰው የለባችሁ። ጀስት ስራ ይሰጣችኋል፣ ሰርቶ ሁሉ ነገር አጠናቆ የተባለውን ነገር በሙሉ ሰርቶ ዴሊቨር ማድረግ የእናንተ ኃላፊነት። ከጎናችሁ አለቃ ስለሌለ ራሳችሁ ስለሆነ የምትሰሩት፣ ራሳችሁን ሰልፍ ድራይቭ ማድረግ ማትችሉ ከሆነ እየተነሳችሁ መስራት መንቀሳቀስ ማትችሉ ከሆነ ኢት ዊል ቢ ቬሪ ሃርድ ፎር ዩ። ለምሳሌ ኮሚኒኬሽን ላይ ምንም እንኳን አሪፍ ብትሆኑ፣ ነገር ግን በጣም ኢንትሮቨርት የሆነ ሰው አይ ኖ ኢንትሮቨርት መሆንን ብዙ ሰዎች ብሌም ያደርጉታል፣ ወይም ለምን ኤክስትሮቨርት አትሆንም ተለማመደው ምናምን ብታደርጉት ጥሩ ነው ብትችሉ። ነገር ግን ኦልሬዲ ካራክተራችሁ እንደዛ ከሆነ ኮንቴንት ክሬሽን ውስጥ ከመግባት ይልቅ ሌሎች ደግሞ በኢንትሮቨርቶች ሊሰሩ የሚችሉ በጣም አሪፍ ቢዝነሶች አሉ። ለምሳሌ ፎሬክስ ትሬዲንግ፣ ድሮፕ ሺፒንግ ለእናንተ አሪፍ ሊሆን ይችላል። ኢትስ ኖት አባውት ፐርሰናሊቲን ብቻ ሳይሆን ደግሞ አማራጭም አንዳንዴ ኢንተረስት ላትሆኑ ትችላላችሁ። ከብዙ ሰው ጋር ማውራት አልፈልግም፣ ስራ ሰራ ዝም ብዬ ከሰው ጋር ማውራት አልፈልግም፣ በቃ ቤቴ ቁጭ ብዬ ቢሮ አስተካክዬ የራሴን ሆም ኦፊስ መስራት ነው የምፈልገው ልትሉ ትችላላችሁ። ይሄ ፕሪፈረንስ ጉዳይ ነው። ስለዚህ የእናንተ ባህሪ የሚፈልገው አይነት ደግሞ ቢዝነስ ቦታው ላይ ይኖራል። ነገር ግን ማውራት አልችልም እሽኮረመማለው ምናምን ምናምን የሚል ሰው አሴም ታይም ኮንቴንት ክሬሽን ውስጥ ገብቶ ሲታገል ብዙ ጊዜ አይቻለሁ። አይ ኖ አሁንም መቀየር የማይችል ነገር አይደለም እያልኩኝ ነው። መቀየር ይችላል፣ ግን ጊዜ ይፈጃል። ከሱ ይልቅ ከእናንተ ማይንድ ሴትና ፐርሰናሊቲ ጋር ማች የሚያደርገውን ቢዝነስ መምረጡ የተሻለ ውጤት ያመጣል። ምክንያቱም እንደነገርኳችሁ ሁሉም ቢዝነስ ለሁሉም ሰው አይሆኑም። ለምሳሌ በየቤታችሁ ከዝን ኦር እህት ወንድም ዋቴቨር ወይ ሰፈር ውስጥ የምታውቋቸው ሰዎች አሉ። ምንም ስራ ገና ተማሪ ሆነው ምናምን ይሄ ልጅ ንግድ ለቢገባ አሪፍ ነው፣ ፈጣን ነው፣ ከሰው ጋር ኮሚኒኬት ሲያደርግ አሪፍ ነው ምናምን የምትሏቸው አይነት ሰዎች አሉ። አዎ ቢውልድ የተደረገ ነገር ነው፣ የሰሩበት ነገር ነው። ይሄ ልጅ በጣም ስማርት ነው፣ የሆነ ቢሮ ላይ ማናጀር ቢሆን ሰው ማኔጅ ሲያደርግ ምናምን አሪፍ ነው የምትሏቸው ሰዎች ደግሞ አሉ። ፐርሰናሊቲያችን ይለያያል። እዚህ ነገር ላይ ብዙ ነገር ማውራት እችላለሁኝ፣ ነገር ግን አሁን ኮምፕሊትሊ ሬዲ አይደላችሁ። ስለ ኮንሲስተንሲ፣ ስለ ፕሮክራስቲኔሽን፣ ስለ ታይም ማኔጅመንት፣ ስለ ሀቢት ቢልዲንግ፣ ሀቢት እንዴት ነው ቢልድ የምናደርገው፣ ማይንድ ሴታችንን እንዴት ነው የምናስተካክለው፣ ኢቭን የሶሻል ሚዲያ አጠቃቀማችን እንዴት ነው በጣም ትሪክ እያደረገን ያለው፣ በጣም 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 ላይፋችሁ ላይ ወሳኝ የሆኑ ፖይንቶችን በቀጣይ ኤፒሶድ በቀጣዩ ፓርት ላይ ከቨር አደርጋለሁ። በጭራሽ ሚስ ማድረግ የለባችሁ። ከዛም በተጨማሪ ደግሞ አሁን እንደነገርኳችሁ ሊትራሊ ፐርሰናሊቲያችሁን ቴስት አድርጌ ከዛ በኋላ ከእናንተ ፐርሰናሊቲ ጋር ደግሞ የሚሰራው ቢዝነስ ምን አይነት ነው የሚለውንም አሳያችኋሉ። 100% ጋራንቲ ማድረግላችሁ ነገር እናንተ የተግባር ሰው ከሆናችሁ፣ ሲሪየስሊ የአክሽን ሰው ከሆናችሁ ላይፋችሁ በጭራሽ ተመሳሳይ ሆኖ አይቀጥልም ከእነዚህ ኤፒሶዶች በኋላ። አይ ኖ ብዙዎቻችሁ ላታምኑ ትችላላችሁ፣ ነገር ግን አክሽን በትክክል የሚወስድ ሰው በእነዚህ ኤፒሶዶች የመጨረሻ የሚጠቀመው። ቀጣዩ ኤፒሶድ ኤፒሶድ 2 በጭራሽ እንዳያመልጣችሁ፣ አርብ ዕለት ነው የሚሆነው። እያንዳንዱ የምታዩት ነገር ላይ ያላችሁ እይታ ኮምፕሊትሊ ይቀየራል። ኮሜንት ላይ ደግሞ ይሄንን ሲስተም ብሬክ ማድረግና ኮምፕሊትሊ ፍሪ መሆን የምትፈልጉ ከሆነ ፍሪደም እያላችሁ ኮሜንት አድርጉ። ቪዲዮም ብዙ ሰዎች ጋር እንዲደርስ ሼር አድርጉት። ምንም እንኳን በአካል ባላገኛችሁም ከርቀት ግን እያዩዋችሁ ነው። አርብ እንገናኝ።